የ2016 የሪሚዲያል ፈተና ውጤት ይፋ ተደርጓል። ይህንን ሊንክ እዚህ ጋር ያለውን ሊንክ ክሊክ እያደረጋችሁ ወይም ኮሜንት ላይ ጽፍላችኋለሁ፣ በዛ በመግባት ማየት ትችላላችሁ። ዌብሳይቱ በጣም ተጨናንቋል። ሌሊት ነበር በደንብ ሲሰራ የነበረው፣ አሁን በጣም ተጨናንቋል። ብዙ ተማሪዎች እያዩበት ስለሆነ በጣም ያስቸግራቸዋል። በቪፒኤን ምናምን ሞክሩት፣ ወይም ደግሞ የተለያዩ ብሮሰሮችን እየሞከራችሁ ሞክሩት። ከዛ ውጭ እንትን ካላችሁ አንዳንድ የሚሰራላቸው ተማሪዎች ካሉ እነሱን ሊንክ እለቅላችኋለሁ በዚህ የቴሌግራም ቻናል በኩል ያዩላችኋል አንዳንድ ተማሪዎች።